ሀገር የልጅ አልኩኝ እሱን ባለዋሽንቱን የወንዝ የልጅ አልኩኝ እሱን ሰምቼ ድምፁን የሀገር የልጅ አልኩኝ እሱን ባለዋሽንቱን ዛሬ በማሰብ ትላንትን የደሙ
በሞታቸው ሰላም ነጻነት ሸለሙ። ጥንታዊቷ ኢትዮጵያ የኢትዮጵያ ዘመን ሲቆጠር የ5844 እድሜ ያላት ሀገር ሆና እንደምናገኛት ሰው ልጅ መገኛ መሆኗ የተረጋገጠ ነው። ኢትዮጵያ ማለት ኢት ማለት ስጦታ ማለት ሲሆን ዮፕ ማለት ደግሞ ቢጫ ወርቅ ወይም እንቁ ነው። የጊዮን ወርቅ አይደለችም ሰፈር አይደለችም መንደር አይደለችም አፈር አገርሽ ሀገሬ በሚባለው ተረት የሰው ዝምድና እንጂ አይደለም የመሬት በቀለም በባህሪ በአካል በስም ጥሪ ለየቀል የሆኑ በአንድ ጫካ ቋጥኝ ይኖሩ የለም ወይ አራዊት ሁሉ ታዲያ ሰው ምን ጎሎት በአንድ አምሳል ተፈጥሮ ካፈር ከእሳት ከውሃ ከነፋስ አካሉ ተዋቅሮ 80 ቦታ ይከፈላል ፈርሶ ኢትዮጵያን ብሎ ብዙ ሚባስን ለሀገር ብሎ ይሰጣል ነፍሱን ከኔ ተገኝቶ ጥበብ የሚዘራ የሚነጋገር ከአምላኩ ጋር ግሪነት ተምሳሌት የነጻነት ቋሚ ሰንደቅ የጥቁር ህዝቦች ኩራት ለቱ የመጨረሻ ስራቸውን ያቀረቡልን ፒስ ኤንድ ላቭ እና በኒያስ እንዴት ነበሩ? ደስ ይላል አይደል? ዳኞች አስተያየት ሰጡና ከነሱ አስተያየት በኋላ እንግዲህ ፋታውስ ደንስ እንመለስ ውጤት የምንመለከት ይሆናል። ከኋላ የተቀመጡ 6 አርማዎች አሉ። ከ6ቱ አርማ 2ቱ የትኞቹ ይሄዱ ይሆን? ዳኞች ቀጥል። እሺ ሁለታችሁ ያቀረባችሁት ነገር በጣም አሪፍ ነው። ከዚህ ውድድር የሚጣበቅ ነገር አርጋችኋል። እስከዛሬም ለመጣችሁት ለምታረጉት ነገር በሙሉ አክብሮት አለኝ። ያው ውድድሩ የሚፈልገውን ነገር ያደረጋችሁ በጣም ብዙ እየተወዳደራችሁ ነው እዚህ የመጣችሁት።
ፒስ ኤንድ ላቭም እንዲሁም በግል ተወዳዳሪያችን ቤኒያስ ማለት ነው። ይህን ካልኩ በኋላ ወደ ፒስ ኤንድ ላቭ ስራ ስመጣ፣ ፒስ ኤንድ ላቭ ዛሬም ይዛችሁት የመጣችሁት እናንተ ቡድናችሁን ቅርጻችሁን የማይመስል ነገር ነው። አዲስ ነገር ነው ይዛችሁ የመጣችሁት። ወደ ትራዲ ሂፕሆፕ ወደዛ ቀርባችኋል። አመጣጣችሁ ሳምንት ከነበራችሁ ደግሞ ዛሬ ሌላ ነገር መጥታችኋል። እና አለባበሳችሁ፣ ሙዚቃ ምርጫችሁ የተወሰኑ ነገሮች ጥሩ ናቸው። የዳንስ ኤሌመንቶቹ ላይ ሊሪካል ሂፕሆፕ እንደዚህ አይነት ነገሮች ሂፕሆፕ ምናምን ተጠቅማችኋል። እና አንዳንድ ነገሮች ላይ ዳንስ መግለጽ እየቻለ የእናንተ የአፍ ገለጻ ወይ የሽለላ የሚመስል ነገር አለው። እና ያ ሽለላ ዳንስ ራሱ አለው አይደለ? ክራምፕ ራሱ የእኛ ሀገር ሽለላ ፉከራን በደንብ አድርጎ ክራምፕ ዳንስ በደንብ ማሳየት ይችላል። አንድ ሰው ከዛ ጋር እያለ እያለ ቢሰራው እንደዚህ አይነት ነገሮች ዘፋኙ ተክቶ የመከወን ነገር ማለት ነው። እና እንደ ዳንሰኛ አክት ማድረግ እነሱ አይነት ነገሮችን አይቻለሁ። በጣም ደሳስ የሚሉ ኢፌክቶች አይቻለሁ። ቆንጆ ናቸው። ከስክሪን ጋር የተጫወታችሁትም ከስክሪን ጋር ሊንክ አድርጋችሁም የሰራችሁት ነገር በጣም ተመችቶኛል። አሪፍ ነው። የካራክተር ላይ ካራክተሮቹ ተፈጥረዋሉ እና ግን በደንብ መጫወት አለባቸው ካራክተሮቹ። በቃ አሉ እሱ መልእክት የማስተላለፋችሁ አቅማችሁ ላይ መልእክት ስታስተላልፉ፣ ለምሳሌ በጥቁርና በነጭ ያው ሳምንትም እንደዚህ አይነት ነገር አላችሁ እና ይሄኛውን ፎርማትን መቀየር ብትችሉ በሌላ መንገድ ብታደርጉት፣ ምክንያቱም ምንድነው ተመሳሳይ እንዳይሆንባችሁ ቴክኒካችሁ ላይ ማለት ነው። ይሄ መልእክት የማስተላለፍ ቴክኒካችሁ ተመሳሳይ እንዳይሆንባችሁ የሆነ ሌላ ነገር ብታስቡበት ደግሞ በሚቀጥለው እድል ቀንቷችሁ ካለፋችሁ ማለት ነው። ሶ አንዳንድ ደግሞ ይሄ መልእክት ስታስተላልፉ ይሄ እውነት የሚመስል ነገር ማለት ነው። ለምንድን ነው ሰላማዊ የሆነው የሚይዟቸው? ከዛ በኋላ ለምንድን ነው ባንዲራው ብቻ ነው የሚያባራቸው? ይሄ ምክንያት ይፈልጋል። ገብቷል? ዝም ብሎ ሰበካ እንዳይሆን ማለት ነው። ገብቷል? ዝም ብሎ ባንዲራውን ይዞ ሲመጣ ፈሸሽቶ ይሄዳሉ። መጀመሪያ በሰላሙ ገና ከስክሪን ጋር እየተጫወቱ እያሉ ዝም ብሎ ይዟቸዋል። አይ ነው ጥቁር ነገር የኔጋቲቭ ምሳሌ እንደሆነ ይገባል። ግን በደንብ ምክንያት ኮዝ ኤንድ ኢፌክት አይደለ ነገሮችን የሚያይዘው፣ ለምንድን ነው እንደዛ የሚያረጋቸው? ዜን ደግሞ ለምን ተሸነፉ? እነዚህ ነገሮች በደንብ መልእክት ማስተላለፊያ ላይ በደንብ ሰንሰለቱ ቢሰራበት፣ ትራንዚሽን ወሳኝ ስለሆነ ማለት ነው። እና የዳንሳችሁ ፎርም ላይ ደስ ያለኝ ነገር ምንድን ነው፣ ኢነርጂው ይሄዳል፣ እያደገ ይመጣል ከሙዚቃ ምርጫችሁ ጋር አካባቢ ማለት ነው። አሪፍ ነው። ግን ምንድን ነው በዚህ ውድድር ሞር ዳንስና ሞር ኢነርጂ ሞር ኮሪዮግራፊ ይፈልጋል። እና መልእክቱም እየሳባችሁ ነው ያላችሁት። እና እናንተ ቡድን ላይ ደግሞ የማየው ምንድን ነው፣ በጣም ዳንስ ትችላላችሁ። የመጀመሪያ ዙር ላይ ስንመጣ በባስኬትቦል የሰራችሁት ይገርም ነበር። እሱን እኮ ተዉት አይደለም እኛ ምን አሉ፣ በቃ ጌም ነው፣ የሚገርም ዳንስ አለ። እና ያኛው ፎርም እየተቀየረ ወደ ድራማቲክ ኤለመንት እየመጣ ነው። እና ድራማቲክ ኤለመንት ይኑር፣ ግን ዳንስም ይኑር፣ ዳንስም ከፍ ይበል። ዳንስ ውስጥ እናሳየው ይህን ነገር። ገባችኋ? ዳንስን ጭልጥ እያደረግ ነው ወደዚህ ነገር ላይ ካዘነበልን፣ ያኛው ዋናው እኛ የምንፈልገው ኮሪዮግራፊ የምንፈልገው ቴክኒክ ምናምን ትንሽ እየሳሳ ይመጣል። እና እሱ ነገር ላይ በደንብ ሻርፕ ብትሆኑ ሲቀጥል እንዴት እንደዚህ ይዘጋል? ገብቷል? ቁርጥ ያኔ መሰለ ትርኢት እየታየ እንዴት እንደዚህ ቁርጥ ይላል? በቃ መታለች አይደለ? እሷ የሆነ በቃ ሙዚቃው ለምን ቆረጣችሁት? ምርጥ እኮ ነው አይደለ? ይመጣል ሊሪካሉ። በቃ የተከፈለው መስዋዕትነት የሱባሎ ዘፈን መጣ። የሀገሬ ጀግኖች የከፈሉትን መስዋዕትነት እየሰጠን ነው፣ እየገባን ነው ወደዛ ስሜት ውስጥ። እናንተም የፈጠራችሁት ኮንቴምፖራሪ ነው። ስሜት ይይዛል፣ ይገዛል። መጣን ልክ እሷ ስትመጣ የሆነ ነገር የተበጠሰ ነገር ነው። በቃ ቀስ ብሎ በቃ መጣ አለ ያኛው ጩኸት ያኛው ድብድብ ምናምን መጣና ዳይናሚክሱ ከፍ ብሎ ወረደ። ግድ ከፍ ብሎ ማለቅ የለበትማ። ዝግ እያለ መጣ። አሪፍ ስሜት መጥቶ እሷንም በአሪፍ ነገር አጅባችሁት ሙዚቃው ጨርሶ ብትጨርሶ አሪፍ ነበር። እና ዝግት የሚል ነገር አለው። እና ይሄ ደግሞ በዚህ ውድድር አሁን ወደ መጨረሻው እየጠጋን ባለበት ነገር ላይ እንደዚህ አይነት ቴክኒካል ኢረሮች ባይኖሩ፣ ምክንያቱም በቃ አሁን የምናየው ጀስት ውድድርም ከውድድርም አልፈን የእናንተን የፐርፎርማንስ አቅም የኢንተርቴን እንዴት ነው የምታዝናኑት የሚለውንም አቅም ጭምር ስለምናይ ማለት ነው። እና እንደዚህ የሚሰብሩ ነገሮች ላይ ትንሽ በቃ ይሄን ያለኝ እድል ቀንቷችሁ ካለፋችሁ ግን ከዚህ በኋላ የሚገጥማችሁ ውድድር ቻሌንጅ ነው። በቃ ቀጥታ ወይ መውደቅ ወይ ማለፍ ነው። እና በደንብ ዳንስ ኮሪዮግራፊ ኤሌመንቶቹ በደንብ ስለሚታዩ እዛ ነገር ላይ በደንብ እንድትሰሩ አሳስባችኋለሁ ከወዲሁ ማለት ነው። ቤኒያስ ላይ ስመጣ ቤኒያስ እንደ ሁል ጊዜውም ያለን አቅም ተጠቅመ እየተወዳደርክ የመጣ ልጅ ነ እንደ ግል ተወዳዳሪ ከቡድን ጋር ነው የምትወዳደረው። ና ዛሬ ያቀረብከው ነገር ከሌላ ጊዜ የተሻሉ ኤሌመንቶች ጨምረሃል። ምክንያቱም ብዙ ዳንስ ጋር ስትመጣ ሙቭመንቶች አልተቀየሩ ዊዘን እያንዳንዳቸው ኤሌመንቶቹ
ራሳቸው ናቸው ኤሌመንቶቹ ማለት ነውና እነዛን ኤሌመንቶቹ ብትቀይራቸው ለምሳሌ አንተ ጋር የሚያየው ችግር ምንድነው የዘፋኙን ካራክተር ተወክላለ ዘፋኙ ሚለውን አንተ ዳንሰኛ ሶ ያ ዘፈን በአንተ ዳንስ በአንተ እንቅስቃሴ እንዴት ይገለጻል አይደል ሶ እሱ ሲፎክር አንተ ክራምፕን ብሰራ ክራምፕ ትችላል ገብቷል ከዚህ በፊት ሰራም ስለታየ ማለት ነው ክራምፑ ላይ ብትሰራበት የዘፋኙን ሮሉን ትተ ማለት ነው እሱ ጋር ሌላው ያየውበት ጠንካራ ጎን ዛሬ በጣም አገራዊ ኤሌመንቶችን ጨምርሃል አዳዲስ ሙቮች ናቸው ግን ምንድነው ብልጭ ጥፍት ነው መታረጋቸው ቅንብርህ ላይ ደስ የሚሉ ፍሌቨሮች አሉ እንደ ሪፕሌይ መታረጋ ዝቅምት ከዚ ከስክሪን ጋር የምትገናኘው ነገር የምታጣፍጣቸው ነገሮች በጣም ቆንጆ ናቸው መልክት ማስተላለፍ ያስተላልፍከበት መንገድና ፈጠራ ላይ ጃነሩ ያው እንግዲህ ስንተኛ እንደሆነ ኒንጃ ይሄ የኢትዮጵያ ነገር በዚህ ብቻ ነው ወይ የሚገለጸው ኢትዮጵያ በዚህ ብቻ ነው የምትገለጸው ወይ ብዙ መገለጫዎች አሏትና ብዙ ቡድኖች ተመሳሳይ ሐሳቦችን እያያዛችሁ ነው ነጠል ብሎ ያልታየ ነገር ያልተነካ ነገርና አዲስ አይዲያ ቢሆን የተመቸ ነገር ነው ግን ያየው ባቀ የመወዳደር ብቃት የምትፎካከራቸው ነገሮች በሙሉ እንደው ለጊዜው አርናቂ ነኝና እንደው ድልቀንቶ ከቀጠል ካንተም የሚገጥመ ከቡድን ጋር ነውና የምትወዳደረው እዛ ቡድን ላይ እንዴት ብለ እንደምትመጣ ከዚሁ እንድትዘጋጅበት አሳስባለሁ ለሁለታችሁ እስከዛሬ ለመጣችሁበት በሙሉ አመሰግናለሁ አሁንም መልካም እድል እመኝላችኋለሁ ከፒስ ኤንድ ላቭ ሲጀምር እንደተባለው ያው ለመጨመር ያክል ነው ከሙላ ጎደል ስለተባለ ከለር ቀይራችሁ መምጣት በራሱ እሱም ጥሩ ነገር ነው ጠንካራም ጎናችሁ ነው ሀገራይ ስሜት እንደተባለው ምንድነው ይሄ ጃነሩ ነው ያሳቡን የመደጋገም ነገር አለ አይደለ የሆነ በተለየ መንገድ ለተለያዩ ቡድኖች እየተናገርኩም ስለሆነ ማለት ነውና ይሄ ሀሳቡን በተለየ መንገድ እንትን ብትሉት ማለት ካንዱ ቡድን ወደ አንዱ ቡድን እንትን ባይል ድግግሞሽ ባይኖር መፍጠር ይችላል ኒ ዳንሰኛ ተወዛዋዥ መፍጠር ይችላል ወይ ስለማመን ማለት ነው ቀጥሎ የሀገሪ ልጅ በዋሽንቱ እንዴት ነው የገለጸችበት መንገድ የተስጣት ልጅቷ ካራክተር የሀገሪ ልጅ ባለዋሽንቱ በቃ ብልጭ ብሎ ጠፋ አይደለ ቀጣይ ስራ እንደሚገባ እኔ አውቀዋለሁ ገብቶኛል በደንብ መጀመሪያ ብትሰራው በቃ ብልጭ ታየ ቀጥሎ ወደ ቀጣዩ ስራ እንደሚገባ ያስታውቅ ነበር እና ሀገሪ አይዞሽ ሀገሪ ስለ ሀገሪ እንትን ይያልኩ ነው ስለ ሀገሪ ዋጋሉ ሀገሪ ልጅ ነው ነፃ ማውጣት ነው ሐሳቡና ሀገሪ ላይ ባንዲራ ለብሳ ስትመጣ እናንተ እዚህ ተሸፈናለች እንደገና ዝቅ ብላለች ትልቅ ባንዲራን ለብሳ አይደለ ኢትዮጵያን ያነገሰ አይዞሽ ይያለ እሺ ዝቅ ማለቷ እንዳለ ሆኖ ግን በተለየ መንገድ መግለጽ ይቻል ነበር ሲቀጥል ደግሞ ወደ ምንድነው ወደ ፋይናሉ ደግሞ ስንመጣ በቃ መስዋዕትነት ተከፈለ ምናምን ነገር ሀገሪ ነጻ ወጣለች ኢትዮጵያን ከፍ ምናረግበት መንገድ ልትፈጥሩ ኑሮ ምክንያቱም እስከዛሬ ስትመጡ በተለያዩ ትሪኮች አክሮባቶች እየሰራችሁ ነበርና ኢትዮጵያን መታነግሱበት መንገድ በሊፍት እንደተባለው ባትከለል መሃል ላይ ሊፍት አድርጋችሁ ብታቀሩ በተረፈ ኢነርጂያችሁ እንደምንጊዜም እንደቀጠለ ነው ተመችቶኛል ሐሳቡም ጥሩ ነው ግን የበለጠ እና የተለያየ ሐሳብ ለመፍጠር ሞክሩ እድል ቀንቶን ከተገናኘን እንግዲህ እንደተባለው ትልቅ የቤት ስራ ይጠበቅባችኋል ወደ በንያስ መጣ ደግሞ በንያስ ለዚህ መድረክ የምትሰጠው ነገር ሁሌም ይገርመኛል ትልቅ የመድረክ ዲሲፕሊን ነው ያለክ ከመስፈርቱም አንደኛው እሱ ነውና እንደተባለው ይሄ ድግግሞሹን ስሆሎች ታበዛለ ትልቅ ሐሳብ ይዘመተክ እነሱ ነገሮች በተለየ መንገድ መስራት አትችልም ወይ ባለፈውም ብለን ነበር የተለያየ ዳንስ እንትኖችን ብትጨምር እንደተባለው ጌችም እንዳለው ይሄ ክራምፕ ላይ ወይም ደግሞ አሁን እንዴት ነው እንትን ስንል በቃ ያን እንደምትሰራ ያስታውቃል እና እነሱም በተለያየ መንገድ ብትጠቀም እንደገና ያንተ ችግር ምንድነው ስፔስ ላይ ሴንተርና ወደ ቀኝ ነክ ሁሉ ጊዜ ዛሬም እንደዛ መሃል ላይ እንደተባለው የጨመርካት እቺ ፍሌቨር እቺ ዳይናሚክስ ነገሯ በጣም ነው የሚያምረው ሞር ባትደጋግብና እንደተባለው ተመሳሳይ ነገር ነው ያለው የዘፈን ድግግሙሽ የእንትን ሳይሆን እዚህ ጋር ያለው እንዴት ነው በሰውነታችን መልእክት ማስተላለፍ ምን ይችላል ነው ዋናው ሐሳብ ነው ውድድሩ እየከረሰ እንዴት ነው ምን ሆኖ ነው በተረፈ ሁለታችሁም የሰጣችሁት ለዚህ ውድድር የሰጣችሁት ነገር ሳላደንቅ አላልፍም መልካም እድል ከፒስ ኤንድ ላቭ ሲጀምር በቃ የከሙዚቃ ምርጫ ጀምሮ የሚገርም ነው በቃ
ብዙ ጊዜ እኔ ስናገርም ሰምታችሁኝ ከሆነ ሙዚቃ ዳንስን ሊበልጥ አይገባም። በቃ ከተቻለ በልጦ መገኘት ነው። ብዙ ጊዜ ነው ይሄን ነገር ምለውና ያን ነገር እናንተ ጋር ይቻላል። የማይሰለች ኪሮግራፍ ማለት የማይሰለች ኪሮግራፍ ላይን በቃ ተደጋግሞሽ ያልሆነ ኪሮግራፎችንም እናንተ ጋር ይቻላል። የነበራችሁ ጉልበት የነበራችሁ ፐርፎርማንስ በጣም ዛሬ የተለየና የተሻለ ነበር። አልባሳታችሁም እንዲሁም ደግሞ ለማሷብ የተጠቀማችሁት ማቴሪያሎች ማለት ያው ዳንሰኞች ናችሁ ግን ሀገረኛን መስሎ በዛ ደግሞ ዳንሱን እንዴት አድርጋችሁ እንደሰራችሁት በጣም አሪፍ ነው። ትንሽ ይሄ ታሪኮች ላይ ማለት ነው ማለት ያው ደጋግመን ያወራነው ጌጭም ተናግሮታል ግን ደጋግመን እናወራው በብዛትኛ ጋዚ ምን ዳኘው ኪሮግራፎችና በይበልጥ ማለት የተወሰነሽ ነገር አሁን ለምሳሌ የሚመስል ነገርን ማሳየቱ እንዳለ ሆኖ በጣም ጥልቅ ብላችሁ አትግቡ። እዛ ስትገቡ በቃ በጣም ነው ምናየው ነገር ነው የምታሳጡንና አንድ የሆነሽ ነገር ነካርጋችሁ ወደ ስራው መግባት ወደ ዋናው ኪሮግራፉ ማሳመር ሙዚቃውን ጉልበቱ ምሰሩ ፐርፎርማንስ በቃ ኃይል በቃ እነዚህ ነገሮች አድርጋችሁ ብሰሩ ጥሩ ነው የሚል ነው። ዛሬ ሰራችሁት ነገር ለኔ ከበቂ በላይ ነው። መልካም ድል ነው የምለው። ቤኒያስ የቤኒያስም እንደዛው ያው ሙዚቃው ምርጫ እንደገና ከስክሪን ጋር ለመስራት የተጠቀምካቸው ነገሮች መድረክ አጠቃቀም ብቻ አልሆነ መድረኩን ተቆጣጥረ ነው ሲሰራ የነበረው። ይሄ አሪፍ ነው ብዙ ጊዜ ነው ምንል። ከዛ በተረፈ ግን ከመጀመሪያ ጀምሮ ቤኒያስ አንድ አይነት ዳንስ ነው ማለት የሆነ ነገር ፍሌቨር የሆነ ነገር ትፈጥራለህ ግን ዳንሷ ያንተ በቃ ትታወቃለች። ያው ይሄ ነገር ደግሞ ምንድነው በየቀኑ አዲስ ነገር መፍጠር መቻል አለብህ። ምክንያቱም ያንን ነገር አዲስ ነገር መፍጠር ካልቻልክ ውድድሩ እየጠነከረ ነው። በዛ ላይ ደግሞ የምትወዳደረው ከግሩፖች ጋር ነው። ግሩፖቹን እያያቸው ነው እና ትንሽ መመሳሰል ዳንስ የመመሳሰል ነገር አንተ ጋር ይቻለው። ከዛ በተረፈ ግን ያው አልፈድሉን ካገኘ አሁንም ቢያንስ አዲስ ነገር መፍጠር የምትችልበትን ነገር ብታደርግ ጥሩ ነው። ለሁለታችሁም መልካም እድል ነው የምመኘው። አመሰግናለሁ።